ሰላም ጤና ይስጥ ለን የተከበራችሁና የተወደዳችሁ በመላ አለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እየተመኘን የኢትዮ ኒውስ ልዩና ወቅታዊ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ እስከ ፍጻሜው አብራችሁን ቆዩ በቅድሚያም የኦሮሚያ ክልል ላይ መንግስት በወቅቱ ጉዳይ ላይ ማብራሪያ ሰጥተዋል ዝርዝር ጉዳዩ ምንድነው የሚለውን የምናስደምጣችሁ ይሆናል ሌላው የቅዱስ ሲኖዶስ ምልአተ ጉባኤን በተመለከተ አዳዲስ መረጃዎችን በዜናችን አካተናል ወደ እናንተ እናደርሳለን በተጨማሪም እቁ ፖለቲከኛ አዲሱን አቋሙን ይፋ አድርጓል እነዚህና ሌሎች ወቅታዊ መረጃዎችን በዜናችን አካተናል በድጋሚ እስከ ፍጻሜው አብራችሁን ቆዩ የግንቦት 2015 ዓ ምት ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ተከፍተዋል። ብጹ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳዘ ኢትዮጵያ ሊቀ ጳጳስ ዛክሱ ወጨጌ ዘመን በረተክ ለሃይማኖት ባቀረቡት ንግግር በአሁኑ ጊዜ ቤተ እንደ ቤተክርስቲያን ቤተ ክርስቲያን ህዝቡም እንደ ህዝብ በፈተና ውስጥ እያለፉ ያሉበት ጊዜ ነው ብለዋል በመሆኑም ከምንም ጊዜ በላይ በአሁኑ ጊዜ በልዩ ትኩረት የምናያቸው ጉዳዮች እንዳሉ መገንዘብ ይኖርብናል ሲሉም ገልጸዋል የቤተክርስቲያናችንን የህዝባችንን ችግሮች የተራዘሙ እንዳይሆኑ ለቤተክርስቲያናችን ክርስቲያናችን ሆነ የምንሰራበትን ጊዜ አሁን እንደሆነ በውል ማወቅ ይኖርብናል ያሉት ቅዱስ ፓትሪያርኩ ጌታችን እንደ እርግብ የዋሆች እንደ ባብልሆች ሆኑ ብሎ ያሰማረንን ጥበብ በዚህ ጊዜ በሚገባ መጠቀም ይኖርብናል ብሏል በቤተ ክርስቲያን አጋጥሟ ያሉ ችግሮች በዚህ ጥበብ ካልሆነ በቀር ና ልክ በመጋባት የሚፈቱ አይደለም ሲሉም አስገንዝቧል በተለይ በትግራይና በኦሮሚያ አካባቢዎች ያጋጠመሆኑ ያሉ ፈተናዎች ከቤተ ክህነት አልፈው የህዝብም ጭምር እየሆኑ ስለመጡ የህዝብን ጥያቄ በትክክል በማድመጥ ሃይማኖቱን ቀኖናውን በጠበቀ መልኩ በጥበብና በፍቅር ጥያቄያቸውን አክብረን መቀበል ያሻል ጉዳታቸውንም መካፈል ይገባናል ብለል በአጠቃላይ አባትና እናት ሊያደርጉስ የሚገባውን በማድረግ እናቀርባቸውና ልና አቅፋቸው ይገባል ሲሉ አክለዋል እኛ ያጎደል ነው የተሳሳት ነው ና ያስቀየም ነው ካለም ይቅርታ ለመጠየቅም ሆነ ንስሐ ለመግባት ድፍረቱ ሊኖረን ይገባል ያሉት ቅዱስ ፓትርያርኩ ታረቆ ይቅርበሉ ንስሐ ግቡ ብለን የምናስተምር እኛ ይቅርታ ለመጠየቅና ንስሐ ለመግባት አቅበቱ ሊከብደን አይገባም ሲሉም ገልጸዋል የተከሰተው ችግር በዚህ ክርስቶሳዊ ጥበብ ሊቃለል እንደሚችልም ጥርጥር የለውም ሲሉ በተጨማሪም በአንድ የተረጋጋ ሲመስል በሌላ በኩል ደግሞ የመንገጫቀጅ ሁኔታ እየተከሰተ እንደሆነም ቅዱስ ም ። ፓትሪያርኩ ተናግረዋል ቅዱስ አቡነ ማትያስ ዛሬ ባሰሙት የርከበ ካህናት የቅዱስ ሲኖዶስ ምላተ ጉባኤ መክፈቻ ንግግር ሀገራዊ የሰላም ጉዳይን በአንጸውት አንስተዋል ቅዱስ ፓትሪያርኩ በሀገራችን ያለው የሰላም ሁኔታ በአንድ ወገን የተረጋጋ ሲመስል በሌላ በኩል ደግሞ የመንገጫ ገጭ ሁኔታ እየተከሰተ እንደሆነ እያየን ነው ብለዋል ይህም ሄዶ ሂዶ ቤተ ህዝብን ሀገርን ልማትን መጉዳት የማይቀር ነው ሲሉ አሳስበዋል በመሆኑም ቤተ ክርስቲያን ያለ ሀገርና ያለ ህዝብ ልና ግጭቶችን በሰላም ለመፍታት የህዝቦቹ አንድነት ልማት ማረጋገጥ በሃይማኖታዊ መርህና መንፈስ በገለልተኛ አቋምና በሁሉም አቃፊነት ስልት ለሰላም ጠንክረን መስራት ይኖርብናል ሲሉ አስገንዝበዋል ከዚህ ባለፈ ቅዱስ ፓትሪያርኩ በተፈጠረው አላስፈላጊ ከባድ ጦርነት በሰሜኑ የሀገራችን ክፍል የፈራረሱ አብያተ ክርስቲያናት ና የተፈናቀሉ ምእመና ልጆቻችንን በፍጥነት ደርሰን የምናጽናናበት ና የምንደግፍበት ሁኔታ በዚህ ጉባኤ ማየት ይኖርብናልን ብለዋል በአሁኑ ጊዜ አላስፈላጊ በሆነ የእርስ በርስ ግጭት የተሳተፉ ያሉ ወገኖች ግጭቱን አቁመው በሰላማዊ የችግሮች ለመፍታት እንዲጥሩ አባታዊ ጥሪያቸውን በአንጽት አስተላልፈዋል ሌላው መረጃ ፍርጃችን የምርጫ ቦርድ የትግራይን ክልል ጨምሮ ስድስተኛ አገራዊ ምርጫ ባልተካሄደባቸው አካባቢዎች ምርጫ ለማካሄድ መታቀዱን አስታውቋል የኢትዮጵያ ብሔራዊ ምርጫ ቦርድ የትግራይ ክልልን ጨምሮ ስድስተኛው አገራዊ ምርጫ ባልተካሄደባቸው አካባቢዎችና አካባቢያዊ ምርጫን በ2016 ለማካሄድ መታቀዱን በዛሬ ሁለት አስታውቋል ቦርዱ ይህን ያሳወቀው የ2015 በጀት አመት ያለፉት ዘጠኝ ወራት የእቅድ አፈጻጸም ግምግማ ሪፖርት ለህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ሲሆን የቦርዱ ምክትል ሰብሳቢ ውብሸት ታየለ በተለያዩ ችግሮች ምክንያት በተወሰኑ ክልሎች በሚገኙ አካባቢዎች ስድስተኛው ሀገራዊ ምርጫ አለመካሄዱን ገልጸዋል ይህንኑ ምርጫ ለማካሄድ በ2015 ዝግጅን ለማድረግ ታቅዶ እንደነበርም ተናግሯል ነገር ግን የአካባቢ ምርጫ ለማካሄድ ቢታቀድም አለመሳካቱን የገለጹት ምክትል ሰብሳቢው እነዚህን ምርጫዎች በ2016 ለማካሄድ ቦርዱ እቅዱን ለህዝብ ተወካዮች ምክር ቤት ማቅረቡን ተናግሯል በሌላ በኩል ባለፉት ወራት ከፖለቲካ ፓርቲዎች አሰራር ጋር በተያዘ አንዳንድ ፓርቲዎች ጠቅላላ ጉባኤ እንዳያካሄዱ በተለያዩ አካላት መከ መከላከላቸውን ቦርዱ ማረጋገጡና አንዳንድ የፓርቲ አመራሮች ለስር መዳረጋቸውን ውብሸት ገልጸዋል ቦርዱ ለዚህ ችግር መፍትሄ ለመስጠት ስራዎችን እየሰራ እንደሚገኝ መግለጻቸውንም ቢቢሲ ዘግቧል የኢትዮ ኒውስ ልዩና ወቅታዊ መረጃዎች ቀጥሏል በክልሉ ዘላቂ ሰላም እንዲሰፍን በታንዛኒያ የተጀመረውን ውይይት ለማስቀጠል በቁርጠኝነት የተሰራ መሆኑን የኦሮሚያ ክልላዊ መንግስት ገልጿል በመንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ የተደረገው ውይይት ጥሩ መግባባት ላይ መድረሱን በመግለጽ በክልሉ ዘላቂ ሰላም እንዲሰፍን የተጀመረውን ውይይት ለማስቀጠል በቁርጠኝነት እየተሰራ መሆኑን የኦሮሚያ ክልል መንግስት አስታውቋል መንግስት በሰላም አስፈላጊነት ስለሚያምን የሀሳብ ልዩነት በውይይት እንዲፈታ ለሰላም ትኩረት በመስጠት ከማንኛውም አካል ጋር ግጭት ለማስቆም ሲሰራ ቆይቷል ብሏል ሀላፊው መረጃዎቻችን ቀጥሏል የአብሮነት ቆይታችሁ አይለን ፖለቲከኛ ልደቱ አያሌው ክስ ከተመሰረተባቸው ወደ ሀገር እንደሚመለሱ አስታውቋል በፌዴራሉ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን ባህል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡት ማዘዣ ከወጣባቸው ፖለቲከኞች መካከል አንድ የሆኑት ልደቱ አያሌው ክስ ከተመሰረተባቸው ወደ ኢትዮጵያ እንደሚመለሱ አስታውቋል ልደቱ አሜሪካ የህክምና ክትትል እያደረጉ የሚገኙ ሲሆን በመንግስት ክስ ከተመሰረተባቸው የህክምና ቀጠሯቸውን አቋርጠውን ቢሆን ወደ ሀገር ቤት እንደሚመለሱ ነው ከቢቢሲ ጋር ባደረጉት ቃለመልስ የተናገሩት ፖለቲከኛ ልደቱ እስካሁን ክስ እንዳልተመሰረተባቸው በጠበቃቸው እንደተነገራቸውና ክስ ከተመሰረተባቸው ግን ከአሜሪካ ወደ ኢትዮጵያ እንደሚመለሱ የገለጹ ሲሆን ከጠበቃይ ጋር እየተነጋገርኩ ነው እስካሁን ክስ አልተመሰረተብኝም ዝም ብዬ በራዲዮና በቴሌቪዥን ይነገራል እንጂ የቀረበ ክስ የለም ክስ ሲመሰረት ነው የሚሄደው ሲሉም ገልጸዋል ክስ ከመመስረቱ በፊት መሄድ ጥቅም የለውም በጊዜ ቀጠሮ መጉላላት ነው እንጂ ምንም ፋይዳ የለውም እስከዚያ ድረስ ህክምና ይንከታተላሉ ያሉት አቶ ልደቱ አያሌው ክስ ሲመሰረት ግን ዳኞቹ የሚቀጥለው ህክምና ድረስ እንድቆ የሚፈቅዱ ከሆነ እቆ ያለው የማይፈቅዱ ከሆነም የህክምና ቀጠሮና አቋርጭ ይሄዳለሁ ብለዋል አክለውም የህክምና ቀጠሮ ስለነበረኝ ነው እንጂ መጀመሪያም መጣሁት እዚህ ለመኖር አደለም ያሉት ፖለቲከኛው በቅርብ ጊዜ ወደ ሀገር ይመለሳለሁ ብዬ እያሰብኩ ነበርም ብሏል የዘገየውት ያልተቋጭ ህክምና ቀጠሮ ስለነበረ ነው የሽብርተኝነት ክስ ሲወጣ ካሰብኩት ጊዜ ፈጥኜ ነው የሚሄደው አልኩ ሲሉም ገልጸዋል የህግ ተፈላጊነት ካለ በሽብርተኝነት የመጠ ጉዳይ ካለ እኔ ከፍርድ ቤት ውሳኔ ጥያቄ እርቄ መኖር ስለማልፈልግ ነው ለመሄደው የሰንኩት ያሉት ሲሆን ሊታሰሩ እንደሚችሉ ቢረዱም ወደ ሀገር ቤት ግን እንደሚመለሱ አስረግጠው መግለጻቸውን የቢቢሲ ዘገባ አመላክቷል ልደቱ ወደ ሀገር ቤት ለመመለስ የወሰኑበት ምክንያት ሲያስረዱ አንደኛ ከሰሱበት ወንጀል በፍጹም ከኔ ታሪክና ማንነት ጋር የማሄድ ነው ስርአቱ ደግሞ ይህንን ያደረገበት የራሱ ምክንያት አለው አንደኛ ምክንያት እንደዚህ አይነት ክስ ፈርቼ ወደ ሀገሬ እንዳልመለስ ለማድረግ ስለሆነ ይህንን በፍቃደኝነት ለመቀበል ዝግጁ አደለሁም ብለዋል ያለባቸው የልብ ህመም ከፍተኛ ጥንቃቄና ክትትል የሚጠይቅ መሆኑን የገለጹት አቶ ልደቱ ሰላማዊ ታጋይነኝ ሁልጊዜም በህግ ነው የምተማመነው ከአሁን ቀደምም አምስት ስድስት የታስሬ በፍርድ ቤት ነው ነጻ የሆንኩት አሁንም በዚያ መንገድ ሄጄ የግድ ስርአቱን መጋፈጥ አለብኝ በሚል የምመልሰው ሲሉ አስረድተዋል ማናቸውም ላለመታሰር ዋጋ ላለማክፈል የየራሳችን ምክንያት ይኖረናል ትግል ሲባል ግን እነዚህም ሁሉ ነገሮች ጥሰው መከፈል የሚገባውን ዋጋ መክፈል ነው ሲሉም አቋማቸውን በመግለጽ ወደ አገር ቤት ሲመለሱ ሊገጥማቸው የሚችለውን ችግር ቢገነዘቡም ለመጋፈጥ ዝግጁ እንደሆኑ አረጋግጠዋል ወደ ኢትዮጵያ ሲገቡ በፖሊስ ወደ እስር ቤት ሊወሰዱ እንደሚችሉ እያወቁ ወደ አገር ቤት ለመመለስ እንዴት ወሰኑ ተብለው ከቢቢሲ ለተጠየቁት ጥያቄም ልምዱ አለኝ መታሰር የመጀመሪያ አይደለም በዚህ አይነት ትግል ውስጥ ላለፉ አንድ አመታት ወደ ስድስት ጊዜ ስለታሰርኩ ለኔ አዲስ ነገር አይደለም ሲሉ መልሰዋል ከሳቸው ጋር በተመሳሳይ መግለጫ ውስጥ የተጠቀሱ ሰዎች እየታደኑ እየታሰሩ እንደሆነ አውቃለሁ ያሉት ልደቱ ኤርፖርት የሚጠብቀ ፖሊስ እንደሚሆንና እንደምታሰር አውቃለሁ የስነልቦና ዝግጅት አለኝ ሲሉም ገልጿል አክላውመት እገኝነት መጠየቅ አቅቶኝ አይደለም በጠይቅ ካለብኝ የፖለቲካ ችግር አንጻር በቀላሉ ተቀባይነት ላገኝ ይችላለሁ ግን ፍላጎት አይደለም በምንም ተአምር ተሰደጄ መኖር አልፈልግም ታጋይነኝ ለትግሉ ደግሞ የወጣትነት ጊዜን አሳልፍ ያለው 31 አመታት ነው የታገልኩት ከዚህ በኋላ ምንም የምሳሳለትና አልከፍለውም የምለው ነገር የለም የሚጠብቀኝ ነገር ከባድ እንደሆነ በሚገባ አረዳለሁም ብለዋል ልደቱ ወደ ሀገር ቤት የመመለሳቸውን ነገር ለሰብዊ መብት ድርጅቶች እንዳሳወቁም የገለጹ ሲሆን ወደ ሀገር ቤት ከተመለሱ በኋላ የትግል ስልታቸው ሊቀይር እንደማይችል አስረግጠው ተናግረዋል ወደ ሀገር ቤት መመለሳቸው በኢንተርፖል ላለመያዝ ወይም የአሜሪካ መንግስት አሳልፎ እንዳይሰጣቸው በመስጋት እንዳልሆነም የገለጹት ፖለቲከኛው የ27 ዓመቱ ስርዓት ብዙ ሰዎችን በሽብርተኝነት ፈረጆ ነበር አንድም ሰው ግን አሳልፎ አልሰጡም በዚህ ረገድ ስጋቱ አልነበረኝም እኔ የሚሄደው ከእሱ ጋር በተያዝ አደለም ብሏል። የጸጥታና ደህንነት የጋራ ግብር ኃይሉ ከሳምንት በፊት ባወጣው መግለጫ ልደቱን ጨምረው ሌሎች 11 ግለሰቦች ህገ መንግስታዊ ስርዓቱን ለማፍረስና ለማፍረስ ና ወንጀል ቡድን ውስጥ በህቡ ሲንቀሳቀሱ ነበር በማለት ሀብቴ የመቆጣጠር እርምጃ እንደሚወስድ ማሳወቁ ይታወሳል በዚህም በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣንን በ ለመያዝ በአገር ውስጥና በውጭ አገር በህቡ ተደራጅተውና ተቀናሽቶ በሚንቀሳቀሱ ጽንፈኛ ኃይሎች ላይ የማያዳግም ህጋዊ እርምጃ እንደሚወስድ ገልጿል በዚህም ግለሰቦቹ በፈጸሙት የሽብር ተግባር እንደሚፈለጉና ከአለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመተባበር በቁጥጥር ስር በመዋል ለህግ እንደሚቀርቡ ገልጿል ልዳቱ ከሁለት አመት በፊት ህገ ወጥ የጦር መሳሪያ መያዝ ና አመፅ ማነሳሳትን ጨምሮ የተለያዩ ክሶች ቀርበባቸው ከአዲስ አበባ ውጪ ቢሾፍት ውስጥ አስረው መቆየታቸው የሚታወስ ሲሆን እዚህም ሳሉ የጤና ችግራቸው ተባብሶ ለህይወታቸው አስኪ ደረጃ ላይ መድረሱም ተነግሮ ነበር ጉዳያቸውን ሲከታተል የነበረው ፍርድ ቤት በዋስ ከስር እንዲወጡ ቢፈቅድም ለተወሰነ ጊዜ በስር ላይ የቆዩ ሲሆን በመጨረሻም ከሀገር በመውጣት አሜሪካን ሀገር ህክምናቸውን በመከታተል ላይ ይገኛሉ የተከበራችሁና የተወደዳችሁ የኢትዮኒስ ተከታታዮቻችን ለዚህ ሰዓት የተዘጋጁ የኢትዮኒስ አጫጭርና ወቅታዊ መረጃዎች የተከታተላችሁትን ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎች ለማግኘት ታዲያ ኢትዮኒውስን ላይክ ሰብስክራይብ ና ሼር ማድረግ አትርሶ እንዲሁም ስቲከሮችን በመግዛት ኢትዮኒስ እንደግፉ እንላለን በያላችሁበት ጤና ይስጥልን multimassive